ለባይናንስ ተጠቃሚዎችም ደግሞ ሌሎች አካውንት ያላችሁ ሌሎች ኤክስቼንጅ የምትጠቀሙም ፓስፖርት ስላላችሁ ባይናንስን አሁን ከፍታችሁ አራት ቀን ብቻ ነው የቀረውና የ570 ዶላር ሽልማት አዘጋጅቶልናል ማለት ነው። ይሄ ለመሳተፍ ደግሞ በጣም በጣም ቀላል ነው። የሚያስፈልገን 2 ብር ወይም ደግሞ 0.01 ዶላር ብቻ ነው። እንዴት አድርጋችሁ መሳተፍ እንደምትችሉ በዚህ ቪዲዮ አስመለክታችኋለሁ። ቪዲዮውን ከመጀመራችሁ በፊት ላይክ እንዲሁም ደግሞ ሰብስክራይብ ማድረግ እንዳይረሳ። በቀጥታ ወደ ቪዲዮ እናልፋለን። ሶ በዛሬው ቪዲዮ ማስመለክታችሁ ባይናንስ ያዘጋጀልን ሎተሪ ወይም ደግሞ ውድድር አለ ማለት ነው። እሱ ለመሳተፍ ደግሞ በጣም ቀላል ነው። ስለተሳተፋችሁ ብቻ ትኬት ታገኛላችሁ። በትኬቱ ነው ኋላ ከአራት ቀን በኋላ በሚወጣበት ሰዓት ሽልማት ተሸልማሉ አልሸለም የምናገኝበትና ለመሳተፍ በጣም ቀላል ስለሆነ ሁላችን ብንሳተፍ ባንጎዳ ማለት ነው። አንድ ቢኤንቢ ማለት ሌላ አንድ ቶክን ነው። አንድ ቢኤንቢ ማለት እስከ 570 ዶላር ይገመታል። ያንን ተሸልማችሁ ማለት ከፈልጋችሁ ትሬድ ልታደርጉ ብቻ ያላችሁ፣ ከፈልጋችሁ ደግሞ ወደ ራሳችሁ ወደ ዩኤስዲቲ ቀይራችሁ በፒቱፒ መሸጥ ትችላላችሁ። የተረጋችሁ ፒቱፒ መሸጥ እንደምችሉ ከዚህ በፊት የሰራሁላችሁ ቪዲዮ ስላለ ብሩን መቀየር አያሳስበን፣ ዋናው እኛ እናሸንፍበት እንጂ ብሩን መሰብሰብ አያሳስበንም ማለት ነው። ስለዚህ ይሄ ነገር ለመሳተፍ የሚያስፈልጋችሁ ባይናንስ አካውንት እና እንዲሁም ደግሞ 0.01 ዶላር ወይም ደግሞ ከሁለት ብር እስከ አምስት ብር ድረስ ነው ማለት ነው። ሶ ለመሳተፍ መጀመሪያ ማድረግ ያለባችሁ መሰላችሁ እዚህ ቴሌግራም ላይ ያስቀምጥኩላችሁ ሊንክ አለላችሁ። በዛ ሊንክ መጀመሪያ ትገባላችሁ ማለት ነው። በዛ ከገባችሁ በኋላ ወዲያውኑ ከአካውንታችሁ ላይ ቢያንስ 0.01 ዶላር ያስፈልጋችኋል ማለት ነው። ብዙዎቻችሁ ደግሞ ይኖራችኋል ተስፋ አደርጋለሁ። ከሌላችሁ ፒቱፒ ላይ ሄዳችሁ አንድ ዶላር ወይም ደግሞ አምስት ዶላር መግዛት ትችላላችሁ። ከዛም ሌላ ነገር ስለሚጠቅማችሁ ማስቀመጥ ትችላላችሁ ማለት ነው። ከቻልኩ ደግሞ እኔም ለእናንተ ደግሞ ቴሌግራም ላይ አሳውቁኝ ያልኳችሁ ለዛ ነው። ለእናንተ መዘው ሊሸጥላችሁ ስለሚችል ዶላር ማለት ነው የሚያስፈልጋችሁ ከሆነ ለመሳተፍ ማለት ነው። ሶ እንደዛ ካረጋችሁ በኋላ ምን ታረጋላችሁ ማለት ነው? ወደዛ ሊንክ ትገባላችሁ። ሊንክ ከገባችሁ በኋላ ምንም ነገር ሌላ የሚጠበቅባችሁ ነገር የለም። እዛው ላይ ከስክሪን የምትመለከተውን ከከበዳችሁ አሁን የሚመጣላችሁ ስክሪን ሪከርድ ያደረኩት ነገር አለ፣ በዛ መከታተል ትችላላችሁ ማለት ነው። የእኛ ቤት ስሙን ያረሳ በቀጥታ ወደ ፕሮሰሱ እናልፋለን። ሊንኩ እንደነካችሁት ወደ ባይናንስ ብሮዘር ይፍዳችኋል ማለት ነው። እዛው ቴሌግራም ላይ ስለሆነ የቴሌግራም ብሮዘር ነው የሚጠቀም። ከዛም ጎቱ አፕ የምትሉበት ሰዓት ራሱ ልክ እንደዚህ አድርጎ ወደ አፕሊኬሽን የሚወስዳችሁ ከሆነ ወዲያውኑ ሽልማቱ አንድ ቢኤንቢ ነው። አንድ ቢኤንቢ ማለት ደግሞ እስከ 570 ዶላር ይገመታል ማለት ነው። ከዚህ ስክሪን ላይ የምትመለከቱት ያለኝ አካውንቴ ላይ 0.81 ዩኤስዲቲ ነው ማለት ነው። ስለዚህ በጣም በቂ ነው ለእኔ። በመቀጠልም ልክ እንደዚህ ሎድ ያደርግላችኋል ማለት ነው። በመቀጠልም እንደምትመለከቱት አንድ ቢኤንቢ ሽልማት አለ። ቮቸር ማለት ልክ ሎተሪ እንደምንወስድበት ማለት ነው። ፕራይስ ነው 0.01 ዶላር ማለት ነው። እስከዚህ ድረስ ከመጣችሁ በኋላ ወዲያውኑ ለእናንተ ሊመዘግባችኋል ማለት ነው። እኔ በአጋጣሚ መዘገብ ይቀድሞና ለእናንተ ሌላ ተጨማሪ ስቴፕ እንዳላሳያችሁ፣ ሌላ ተጨማሪ ፓስፖርት ያስፈልገኛል ማለት ነው። አንድ እድል ለአንድ ሰው ስለሆነ ከዚህ ከመጣችሁ በኋላ ከስር ፔ ሚል አለ። ፔ ሚለውን ሲነኩት ወዲያውኑ ከአካውንታችሁ ላይ 0.01 ዶላር ካለ ራሱ ከፍሎ ያስወጣችኋል ማለት ነው። በመቀጠል እንደ አዲስ ከኔ ሊንኩን በምትነኩበት ሰዓት ለእናንተ ተሳታፊ መሆናችሁ ይነገራችኋል ማለት ነው። በጣም ቀላል ስቴፕ ነው ጋይስ። ይሄን ይመስላል ማለት ነው። የእኛ ቤተሰብ እንዳይረሳ። ተጨማሪ አሁንም እንደዚህ አሪፍ አሪፍ ዶላር የሚያስገኙ ስራዎች ካሉ እናንተ አሳውቃችኋለሁ። ሰብስክራይብ ማድረግ እንዳይረሳ። ይመቻችሁ።